ሰላም ጤና ይስጥልን ክቡራንና ክቡራት አድማጭ ተመልካቾቻችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዜና ቤተክርስቲያን እነሆ ዜናዎቹን በመምራት ሽፈራው ታደሰ የ2013 ዓመተ ምህረት የጥቅምት ቅዱስ ሲኖዶስ ምልዓተ ጉባኤ ለቤተክርስቲያን ሁለንተናዊ እድገት የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። የብፁዓን ሊቃነ ጳጳሳት የአህጉረ ስብከት ምደባ ዝውውርም መደረጉ ታውቋል። ዝርዝሩን መጋቤ ምስጢር ሳህሉ አድማሱ እንደሚከተለው ያቀርቡታል። ጥቅምት 11 ቀን 2013 ዓመተ ምህረት በጸሎት የተከፈተው የቅዱስ ሲኖዶስ ዓመታዊ ምልዓተ ጉባኤ ጥቅምት 12 ቀን በይፋ ጉባኤው ተጀምሮ ለ13 ቀናት ያህል ጉባኤው ቀጥሎ ቆይቶ ዛሬ ጥቅምት 23 ቀን 2013 ዓመተ ምህረት ተጠናቋል። እንግዲህ በዚህ በተጠናቀቀው በቅዱስ ሲኖዶስ ውሳኔ ላይ ብዙ ውሳኔዎች ተላልፈዋል። እንግዲህ አንደኛውና የመጀመሪያው ውሳኔ ቀደም ሲል ከቅዱስ ሲኖዶስ ውሳኔ በፊት የነበረው የሰበካ መንፈሳዊ መደበኛ ጉባኤ 39ኛው ማለት ነው ያሳለፈውን ውሳኔ ቅዱስ ሲኖዶስ እውቅና ሰጥቷል አጽድቆታል ማለት ነው። እንግዲህ በቅዱስ ሲኖዶስ ውሳኔዎች ከተዳሰሱት በርካታ ነጥቦች ወይም ደግሞ አጀንዳዎች መካከል አንዱና የመጀመሪያ የሆነው የሰላም ጉዳይ ነው። ወይም ደግሞ ዜጎች ሰላም እንዲያገኙ ቅዱስ ሲኖዶስ ውሳኔ ሰጥቷል ማለት ነው። እንደዚሁም ደግሞ ቅዱስ ሲኖዶስ ከወሰናቸው ውሳኔዎች መካከል ቀደም ሲል ወይም ደግሞ በሰሞኑ ማለት ነው የአሜሪካ ፕሬዝዳንት በኢትዮጵያ ላይ የተናገሩት ንግግር ወይም ደግሞ ኢትዮጵያን ክብር የሚነካ ንግግርን በተመለከተ ቅዱስ ሲኖዶስ ይሄንንም ደግሞ አውግዞታል ማለት ነው ንግግራቸውን። እንደዚሁም ደግሞ ቅዱስ ሲኖዶስ ከወሰናቸው ውሳኔዎች መካከል ቀደም ሲል በብፁዕ ወቅዱስ ፓትርያርክ ይመራ የነበረው ወይም ደግሞ የፓትርያርኩ ልዩ ሀገረ ስብከት እየተባለ ይጠራ የነበረው የአዲስ አበባ ሀገረ ስብከት ራሱን ችሎ በሊቀ ጳጳስ እንዲመራ ቅዱስ ሲኖዶስ ውሳኔ አሳልፏል። ለዚሁም ደግሞ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ ከጉራጌ ሀገረ ስብከት ጋር ደርበው እንዲሰሩ ቅዱስ ሲኖዶስ መርጧቸዋል ማለት ነው። እንግዲህ ከዚህ በተጨማሪ ደግሞ በምስራቅ ጎጃም ቀደም ሲል በ2012 ዓመተ ምህረት በምስራቅ ጎጃም በቆጋት ኪዳነ ምህረት የነበረው ጥሰት ወይም ደግሞ ህገወጥ የኤጲስቆጶሳት ሹመትን በተመለከተ ቅዱስ ሲኖዶስ ከመረመረ በኋላ ይህ ህገወጥ ሹመት ስለሆነ በዛ የተሾሙት የጵጵስና አልባሳት የለበሱት ልብሳቸውን እንዲተውና እንዲያወልቁ ቅዱስ ሲኖዶስ ወስኗል። ነገር ግን በምንኩስናቸው እንዲቀጥሉ ቅዱስ ሲኖዶስ ፈቅዷል ማለት ነው። በዘንድሮው ውሳኔዎች ከተዳሰሱት ወይም ደግሞ የዘንድሮውን ውሳኔ ልዩ ከሚያደርጉት ሌላው ውሳኔ ቀደም ሲል የኦሮሚያ ቤተ ክህነት እናቋቁማለን በሚሉ ወገኖች ላይ የተላለፈው ውሳኔ ነው። እንግዲህ ስምምነት ወይም ደግሞ ምክክር ተደርጎ እነዚህ ወንድሞች ወይም ቀሳውስት በቅዱስ ሲኖዶስ ተጥሎባቸው የነበረው እገዳ ተነስተዋል። እንደዚሁም እነዚህ አባቶች ወይም ቀሳውስት ማለት ነው በመዋቅር ውስጥ ገብተው ተመድበው ቤተክርስቲያንን እንዲያገለግሉ ቅዱስ ሲኖዶስ ውሳኔ አሳልፏል ማለት ነው። በቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው የተመደቡት ብፁዕ አቡነ መልከጼዴቅ ከሀገረ ስብከቱ የሥራ ኃላፊዎች ጋር ትውውቅ አደረጉ። መምህር ማርቆስ ተበቃ። ከጥቅምት 12 ቀን 2013 ዓ.ም ምረት ጀምሮ ሲካሄድ በቆየ ቅዱስ ሲኖዶስ ምልዓተ ጉባኤ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው የተሾሙት የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ ሳልሳይ ጥቅምት 21 ቀን 2013 ዓ.ም የቅዱስ ሲኖዶስ ዋና ጸሐፊ ጨምሮ በበርካታ ሊቃነ ጳጳሳት ታጅበው አዲስ ወደ ተመደቡበት አዲስ አበባ ሀገረ ስብከት አምርተዋል። በሀገረ ስብከቱ የመሰብሰቢያ አዳራሽ በተካሄደው መርሃ ግብር በእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ካህናት ጸሎተ ወንጌል ተከናውኗል። በመቀጠልም የብፁዕነታቸው ሹመት ደብዳቤ በብፁዕ አቡነ ናትናኤል የምስራቅ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ ተነቧል። በደብዳቤ ብፁዕ አቡነ መልከጼዴቅ የጉራጌ ሀገረ ስብከትን ደርበው እንደሚያስተዳድሩም ተገልጿል። በቅዱስ ሲኖዶስ ውሳኔ መሰረት ከጥቅምት 18 ቀን 2013 ዓ.ም ጀምሮ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው የተመደቡ ሲሆን
የጉራጌ ሀገረ ስብከትን ደርበው እንዲሰሩ እናስተውቃለን። እግዚአብሔር ኢትዮጵያን ይባርክ። አባ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ። የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ጌዲኦ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ የብፁዕነታቸው ምደባ በዕጣ መሆኑን በማውሳት ሀገረ ስብከቱን እንዲመሩ ኃላፊነት የተጣለባቸው መሆኑን ተናግረዋል። ለአዲስ አበባ ሀገረ ስብከት ሊሆኑ የሚችሉ ሊቃነ ጳጳሳት አምስት መርጠው ሊያቀርቡ የሚችሉ ሊቃነ ጳጳሳት ጉባኤው ሰየመ። ከጉባኤው ከሰየመ በኋላ እነዚህ ብፁዓን ሊቃነ ጳጳሳት ሶስት ሊቃነ ጳጳሳትን ለውድድር አቅርቦ ከሶስቱ አንዱ ብፁዕ አቡነ መልከጼዴቅ የዚህ ሀገረ ስብከት ሊቀ ጳጳስ ሆነው እንደ ማንኛውም ሀገረ ስብከት ራሱን ችሎ በሊቀ ጳጳስ እንዲመራ የሚል ይህንንም ቃለ ጉባኤ ይዞ ሁሉም ተፈራርሞበት በፊርማውም ዙሪያ ምልዓተ ጉባኤው ቃለ ጉባኤ ይዞ እከሌ ይፈርም ተብሎ በሲኖዶሱ የተደረገ ነው። ሁሉ ነገር ቃለ ጉባኤ ያላቸው በእለቱ የተገኙት ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ ሊቀ ጳጳስ የአዲስ አበባ ሀገረ ስብከት በመልካም አስተዳደር ለሌሎች አህጉረ ስብከት አርአያ ሊሆን ይገባል በማለት አሳስበዋል። የአዲስ አበባ ጉዳይ ከተስተካከለ እስከ ክፍለ ሀገር ድረስ ይስተካከላል። ሁሉ ነገር የሚወጣው የሚወርደውም ከዚህ ከአዲስ አበባ ነው። መልካሙም ነገር ከአዲስ አበባ ነው። ሌላውም ከአዲስ አበባ ነው። አዲስ አበባ ከተስተካከለ ዘረኝነቱ ከቆመ፣ ሙስና ከቆመ፣ ሌላውም ከቀረ ሌላውም አካባቢ ሰላም ይሆናል ነው። ይሄ የአዲስ አበባው ለሁሉም አራያ ስለሆነ እስከ ክፍለ ሀገር ድረስ ሄደዋል። እዚህ የሚሰራው በሙሉ እስከ ክፍለ ሀገር ደርሶ በጣም እያስቸገረ ስለሆነ ቅድሚያ ይሄንን ማስተካከል አለብን። ከዛ በመቀጠል ደግሞ ደረጃ በደረጃ የየሀገረ ስብከቱን ችግሮች ማስተካከል አለብን ብሎ ቅዱስ ሲኖዶስ ወስኖ ደረጃ በደረጃ ሁሉንም ለማስተካከል ቆርጦ ተነስተዋል። በመጨረሻም ብፁዕ አቡነ መልከጼዴቅ ቀደም ሲል በዚሁ ሀገረ ስብከት ለዘጠኝ ወራት ያክል መስራታቸውን አውስተው አሁንም ለበለጠ ውጤት እንደሚሰሩ ተናግረው በብፁዓን አበው ሊቃነ ጳጳሳት ቡራኬ መርሐ ግብሩ ተጠናቋል። የዳጋ ቅዱስ እስጢፋኖስ አንድነት ገዳም ቤተ መዘክር ለሀገራችን የቱሪዝም ሀብት ልማት ትልቅ አስተዋጽኦ የሚያበረክት መሆኑ ተገለጸ። መምህር ጌታቸው በቀለ። በታላቁ ጻድቅ ባቡነ ሂሩት አምላክ በ1268 ዓመተ ምህረት የተመሰረተው የደብረ ኳክብት ዳጋ ቅዱስ እስጢፋኖስ አንድነት ገዳም የሚገኙ ቅርሶችን በተደራጀ መልክ በማስቀመጥ ለጎብኚዎች ለማሳየት የሚያስችል ሙዚየም ለመገንባት ጥቅምት 21 ቀን 2013 ዓመተ ምህረት በብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና በአቶ ተመስገን ጥሩነህ የአማራ ክልል ፕሬዚዳንት የመሰረት ድንጋይ ተጣለ። ብፁዕነታቸው ቅርሶቹ በጠባብ ክፍል ውስጥ የሚገኙ አቀማመጣቸውን በተደራጀ መልኩ ባለመሆኑ ይህን ችግር ለመቅረፍ በባለሙያ የተጠና ሙዚየም እንደሚገነባ ተናግረዋል። ታላላቅ ቅርሶችን የያዘ ዓለምን በሙሉ የመሳብ ኃይል ያለው ደራሲያኑም ስለዚህ ታላቅ ገዳም አመስጥረውና አምልተው አስፍተው ብዙ የተናገሩለት ሲሆን ቅርሶቹ ግን በአቀማመጣቸው በኋላም እንደምናየው እጅግ አሰቃቂ በሆነ መልኩ ለብሉ ለተባዩ ለመሳሰሉት ነገሮች ሁሉ ተጋልጠው በአንዲት ጠባብ ክፍል ብቻ ተደራርበው የሚኖሩ ሲሆን ዛሬ ደረጃውን የጠበቀ በባለሙያዎች የተሰራ እነሆ በዚህ የመሰረቱ ድንጋይ እንዲቀመጥ እግዚአብሔር ስለፈቀደ ለዚህ ታላቅ ስራ ደግሞ ከልብ በቤተ ክርስቲያኒቱ ስም ማመሰግን መሐዘ ጥበባት ዳንኤል በማስተባበር እነሆ እዚህ ደረጃ አድርሰውልናል። በእግዚአብሔር ስም ከልብ እናመሰግናለን። የአማራ ክልል ፕሬዚዳንት አቶ ተመስገን ጥሩነህ ሙዚየሙ ተሰርቶ እስኪያልቅ ድረስ የክልሉ መንግስት ከገዳሙ ጎን እንደሚሆን ጠቁመው አክለውም የዳጋ ቅዱስ እስጢፋኖስ ገዳም አንዱ የቱሪስት መዳረሻ እንደሚሆን አብራርተዋል። በእነዚህ አባቶች ጉልበት ነው ይሄ ቤተ ክርስቲያን እየታነጸ ያለው። ይሄ ሙዚየምም የታሰበው በወንድማችን ዲያቆን ቢታሰብም መቼም አባቶችም ራሱ የአቅምም የጉልበትም ጉዳይ ይዟቸው ካልሆነ በስተቀር ይህንም ለመስራት ሳያስቡ ቀርተው ስለማይሆን እኛ ደግሞ ሁላችንም ባለን ጉልበት፣ ባለን አቅም፣ ባለን ስልጣን፣ መንፈሳዊም ዓለማዊም ስልጣን ሁላችንም ተረባርበን ዳጋን ለማልማት ሁልጊዜም የምንሰራ ይሆናል። ባየነው ነገር እና ወደፊትም በምናየው እጅግ
በጣም ደስተኞች ነን። ይሄ ሙዚየም ተሰርቶ እስከሚያልቅ የክልሉ መንግስት ከጎናችሁ ነው። ይሄ ቦታ እንደ ዘጌ ላይ ለማልማት መንግስት የጀመረው ፕሮጀክት አለ። ዘጌን ስናለማ የጣና ገዳማት ተሻግሮ ዘጌ የሚሄድ ቱሪስት ስለማይኖር ዳጋ አንዱ መዳረሻ ይሆናል ብለን እናስባለን። ይሄንን ገዳም ለማልማት የክልሉ መንግስት ይሰራል። አሁን ፊታችንን ወደ ቱሪዝምም ያዞርን ስለሆነ ብዙ ነገር እንሰራለን። የሙዚየሙ የግንባታ አስተባባሪ መዋዘ ጥበባ ዳንኤል ክብረት የዳጋ ቅዱስ እስጢፋኖስ ገዳም ቅርስ ለኢትዮጵያ የቱሪዝም ልማት ትልቅ አስተዋጽኦ እንደሚያበረክት ገልጸዋል። ዛሬ እዚህ ቦታ የተሰበሰብነው ይሄንን ለሀገራችን የቱሪዝም ሀብት ልማት ትልቅ አስተዋጽኦ የሚያደርገውን የዳጋ ቅዱስ እስጢፋኖስ ቤተ መዘክርን የመሰረት ድንጋይ ለመጣል ነው። ዳጋ ከቱሪዝም አንጻር ሶስት አይነት ቱሪዝም የሚያስተናግድ ቦታ ነው። አንዱ ታሪካዊ ቱሪዝም፣ አሁን የምናየው እጅግ በጣም ጥንታዊ የሆኑ ቅርሶች የተሰበሰቡበት ቦታ ነው። አንዳንዶቹ ሌላ ቦታ ፈጽሞ የማይገኙ ቅርሶች ናቸው። አንዳንዶቹ በቃል የሰማነውን ወይም በጆሮ የሰማነውን በአይን የምናይባቸው ቅርሶች ናቸው። ሁለተኛው መልክዓ ምድራዊ ቱሪዝም የምንለው ነው። እዚህ አካባቢ የምታዩት የዛፉ ጣና ሐይቅ እጅግ ልዩ ነው። እነ ዶክተር አለማየሁ ዋሴ እንደሚተርኩልን እዚህ አካባቢ ያሉ ዛፎች በአይነታቸው ሌላ ቦታ የሌሉ አይነት ናቸው። በዘመናት ብዛት እንደ መነኮሳቱ እነሱም መንነዋል እና ሌላ ቦታ ካለው ዛፍ ጋራ ግንኙነታቸውን አቋርጠው ለብቻ አንዳች የሆነ ጠባይ ይዘው የጥንቱን የኢትዮጵያን አካባቢ ሀብት የሚያሳዩ ናቸው። ይሄን በጣም ብዙ የአገር ውስጥም የውጭም ቱሪስቶች የሚወዱት ነው። ሶስተኛ ስፖርታዊ ቱሪዝም ነው። አሁን እንኳ እኛ ከወደቡ ተነስተን እዚህ ጫፍ ለመድረስ እንዴት እንደተጓዝን ታውቁታላችሁ። ብዙ ሰዎች ተራራ መውጣት፣ ገደል መውረድ ይወዳሉ። በተለይ በምዕራቡ ዓለም ያሉ ሰዎች እነሱ ጋር ይሄ ስለጠፋ እንደዚህ ባለ ተፈጥሮ ንጹህ አየር እና የተፈጥሮ ዛፎች ባሉበት ውስጥ ወደ ተራራ መውጣት፣ ወደ ታች መውረድ ስለሚወዱ ዳጋ ሶስቱንም በአንድ ቦታ የያዘ ነው። ስለዚህ እንደኛ ሀሳብ ከሆነ በዓመት ከመቶ ሺህ በላይ ቱሪስቶች ይጎበኙታል ብለን ነው ሙዚየሙን የምናስበው። ሲያልቅ በክብረ በዓል ጊዜ የሚመጡ አሉ፣ በአካባቢው ባሉት ክብረ በዓላት ጊዜ የሚመጡ አሉ። ዘጌን አይተው ወደዚህ ይመጡ፣ ናርጋን ተሳልመው ወደዚህ ይመጡ፣ ጣና ቂርቆስን አይተው ወደዚህ ይመጡ፣ በአካባቢ ያሉትን ገዳማት በሙሉ ተሳልመው የሚመጡ በጣም ብዙ ምዕመናን አሉ። እንደገና በተለይ የአውሮፓ ቱሪስቶች እና የሩቅ ምስራቅ ቱሪስቶች ዳጋን በጣም ያውቁታል። ዳጋ በኋላ እንደምናየው በጥበበ እድ ስራዎቹ የታወቀ ነው። እያንዳንዳችሁ ገንዘባችሁን በኪሳችሁ ውስጥ ቋጥራችሁ መስራት ያለባችሁ ስትወጡ የዳጋ መነኮሳት የሰሯቸውን ልብሶች ገዝታችሁ መሄድ አለባችሁ። በጣም በጣም ብዙዎቹ ፈረንጆች ይወዷቸዋል። አንድ በእጅ የተሰራ ነው፣ አካባቢ አይበክልም፣ ከአካባቢ ብክለት ነፃ ናቸው። ሁለተኛ ደግሞ ጥንቅቅ ብሎ የተሰራ ነው እና በዚህ በጣም ይወዱታል። እነዚህ ሁሉ ስናስብ ዳጋ ለክልሉ የቱሪዝም ሀብት ልማት ለሀገሪቱ የቱሪዝም ሀብትና ትልቅ አስተዋጽኦ የሚያደርግ ነው። በመጨረሻም ብፁዕነታቸው ሙዚየሙን የመገንባት ስራ መንፈሳዊ ብቻ ሳይሆን ሀገራዊ ስራ የኢትዮጵያን ታላቅነት ጎላ አድርጎ የሚያሳይ መሆኑን ገልጸው አያይዘውም ክቡር ፕሬዚዳንቱን የስራ ባልደረቦቻቸውንና በዕለቱ ለተገኙ የመንግስት ኃላፊዎች ምስጋናቸውን አቅርበዋል። ክቡር ፕሬዚደንት፣ ለዚህ ታላቅ ስራ መንፈሳዊ ስራ ብቻ አይደለም ሀገራዊ ስራ ኢትዮጵያን ኢትዮጵያ የሚያሰኝ የኢትዮጵያን ምንነት በዓለም አደባባይ ጎላ አድርጎ ማሳየት የሚችል ኢትዮጵያ ማናት ለሚለው ሁሉ በማያዳግም የተሰረዘ ያይደለ የተደለዘ ያይደለ የተጣመመ ታሪክ ያይደለ ከንጹሐን ታሪክ ጸሐፊዎች ንጹህ ታሪክ የተመዘገበበት ማንም መጥቶ ሊያጠና ሊመረምር የሚችልበት ገዳም ስለሆነ የዚህ ታሪኩ እንዲቀጥል ውድ ጊዜዎትን ከስራ ባልደረቦች ጋራ መስዋዕት በማድረግ ለዚህ ታላቅ መንፈሳዊ ስራ ሀገራዊ ስራ በዚህ በታላቁ ገዳም ስለተገኛችሁላችሁም በገዳሙና በማህበረ መነኮሳቱ በሀገረ ስብከቱ ስም ልባዊ ምስጋናዬን አቀርባለሁኝ። በደብረ ቅዱሳን መስቀሌ መድኃኔዓለም አንድነት ገዳም የአፈር መንሸራተት በመከሰቱ በገዳሙ አካባቢ ጉዳት መድረሱንና ለወደፊትም ለገዳሙ አስጊ መሆኑ ተገለጸ። መምህርት ኑሃሜን ዋግጅራ። በደብረ ብርሃን አካባቢ በተክለት በሞጃና ወደራ ወረዳ በአለም ጤና ቀበሌ የሚገኘው ደብረ ቅዱሳን መስቀሌ መድኃኔዓለም አንድነት ገዳም የተመሰረተው
በ965 ዓመተ ምህረት በአባ ቀዳሜ ቃል ሲሆን ቦታው ላይ እርሳቸው ከመምጣታቸው በፊት ከ842 ዓመተ ምህረት ጀምሮ የነበረ ገዳም መሆኑንና ዮዲት ጉዲትና ግራይ መሐመድ በአብያተ ክርስቲያናት ላይ ጥቃት ባደረሱበት ወቅትም በዚህ አካባቢ ቅዱሳን አባቶችና ንዋየ ቅዱሳት የተሰወሩበት ታላቅ የበረከት ስፍራ መሆኑ እንደሚነገር በዚህ ገዳም ለረጅም ዓመታት የቆዩ የገዳም አባት አባ ገብረ እግዚአብሔር እንዲህ ገልጸውልናል። ይሄ ቦታ በኦሪት ጊዜ ይሰዋበት ነበር ተብሎ ይነገራል። ለዚያም በ842 ዓመተ ምህረት ዮዲት ጉዲት ኢትዮጵያን በወረረችበት ሰዓት በዚሁ ጊዜ ለጽላቱ እየመጡ እዚህ አንደርግራውንድ ይሰወሩ ነበር ብለው አባቶች ይናገራሉ። ይህ የበረከትና ታሪካዊ ስፍራ በ965 ዓመተ ምህረት አባ ቀዳሜ ቃል በመልአክ መሪነት ታቦተ ማርያምን ይዘው በስፍራው ካረፉበት ጊዜ ጀምሮ እንደነ መዝገበ ቃል፣ መስቀለ ቃል፣ እርገተ ቃል፣ አባ ገብረ ወልድና ሌሎችም ቅዱሳን አባቶች በየዘመናቸው በዚህ ስፍራ በሚገኙ ዋሻዎች ውስጥ ተባዕቶን በማጽናት ለከፍተኛ መንፈሳዊ ማዕረግ የበቁበት መሆኑንም ተረድተናል። ይሁን እንጂ በዚህ የበረከትና የቅዱሳን አባቶች መፍለቂያ ስፍራ የሚገኙ መነኮሳትና መነኮሳያት ዘርፈ ብዙ ችግሮችን በማስተናገድ በአታቸውን አጽንተው በጾምና በጸሎት ተወስነው የሚኖሩ ቢሆንም በእንቅርት ላይ ጆሮ ደግፍ እንዲሉ ባሳለፍነው ዓመት ነሐሴ 22 እና 23 በገዳሙ አካባቢ በተከሰተው የአፈር መንሸራተት የተፈጥሮ ችግር በገዳሙ አካባቢ ከፍተኛ ጉዳት ማድረሱንና ለወደፊትም ለገዳሙ አስጊ መሆኑን በዚህ የአፈር መንሸራተት ችግር ከዚህ በፊትም ከፍተኛ ጉዳት በመድረሱ ቤተክርስቲያኑ አሁን የሚገኝበት ቦታ ለሶስተኛ ጊዜ የተቀየረ መሆኑንም የገዳሙ አበምኔት አባ ተክለ ብርሃን ሰለሞን እንዲገልጸውልናል። ዞረን እንዳየነው አሁንም እንደምናየው ይሄውን የቆምንበት ቦታ ቀድሞ ቤተክርስቲያን የነበረበት ቦታ ነው። ይሄ ቤተክርስቲያን የተመሰረተው በ1748 ዓመተ ምህረት የተመሰረተ ቤተክርስቲያን ነው። እንግዲህ እስካሁን የዞርን ዋሻዎቹን እንዳየን ሁሉ ዋሻው በ965 ዓመተ ምህረት ተመሰረተ። ለሁለተኛ ጊዜ በዋሻው መጥቶ ምክንያት ደግሞ ሌላ ቦታ ላይ እንደተሰራ ተነጋግረናል። አሁን ይሄ ሶስተኛ የተሰራበት ነው ማለት ነው። ሶስተኛ ቤተክርስቲያን እዚህ ላይ ነበረ። ይሄ ቤተክርስቲያን ወደዚህ ሊመጣ የቻለው የነበሩ ከሁለተኛው ቤተክርስቲያን እንደዚሁ የመሬት መንሸራተት ገጥሞ ነው። እዚህም ከተመጣ በኋላ እንደገና ደግሞ የዚሁ አይነት መንሸራተት በ89 ዓመተ ምህረት ማለት ነው 1989 ዓመተ ምህረት እንዲህ አይነት ነገር ተከሰተና አሁን እየተገለገልንበት ያለነው ቤተክርስቲያን ለአራተኛ ጊዜ ተሰራ ወይም ተመሰረተ ማለት ነው። በአጠቃላይ በዚህ ጥንታዊና ታሪካዊ ስፍራ የሚገኙ መነኮሳትና መነኮሳያት ይህ ገዳም ምንም አይነት የገቢ ምንጭ የሌለው ነገር ግን በአንደበት ሊገለጽ ከሚችለው በላይ ረድኤተ እግዚአብሔር ያልተለየው መሆኑን በመግለጽ ይህን ከትውልድ ትውልድ ሊተላለፍ የሚገባውን የበረከትና ታሪካዊ ስፍራ የሚመለከተው አካል በሙሉ ተገቢውን ትኩረት ሊሰጠው እንደሚገባና ሕዝበ ክርስቲያኑም በቦታው በመገኘት የቦታውን በረከት ሊሳተፍ ይገባል በማለት መልእክታቸውን አስተላልፈዋል። ይሁን እንጂ በዚህ ውስጥ በዚህ ገዳም ያሉ አባቶችና እናቶች በፍቅር በሰላም በአንድነት በትህትና የተሞሉ ናቸው። ይሄንንም በመስማት ወሬ በማጥናት እኔ ቀጥታ ጻድቃን ማርያም ነበርኩኝ። ከዚያ እንደዚህ ያለው ገዳማ መቀመጥ አለብኝ ብዬ አመት አራት ወር ነው አሁን የመጣው። ይሁን እንጂ ከመጣው በኋላ በቀጥታ የማየው እይታ እውነት የእግዚአብሔር ቃል ወንጌል የሰበከውን የሚፈጽሙ ናቸው። ይሄም እንዴት ነው? በቀጥታ የተራበ ነው የሚያበሉ፣ የተጠማ ያጠጣሉ። በገቢ አነስተኛ በመስጠት ከፍተኛ ናቸው እና እንክብካቤ ተደርጎለት በሁሉም አካል እውቅና ያለውም እስካሁን ድረስ በማንኛውም ቦታ የምንመገበውም ከእለት ነገ እንቸገር ይሆን ብለን ስንመጣ በአት በግል አንኳኩተው የሚረዱን ሁሉ አጋጣሚ ሰዓት ነበረ። ዛሬ ነገ ምን እንሆን ይሆን ስንል እንደ ዛሬ መጥተው እንደ ነገ
ምንድነው የሚያስፈልጋችሁ? እግዚአብሔር በሚያውቀው ማለት ነው በቃ። አሁን ነው ትንሽ ፍንጭ እንትን ይያለለት ያለው እና ከዛ አንጻር ቦታው ትልቅ ቦታ እንደመሆኑ በሁሉም ቦታ ውቅና አግንቶ ለትውልድ ቢተላለፍ። በመጨረሻም የገዳሙ አበምኔት አባ ተክለ ብርሃን በዚህ ቦታ በአለ ንግስ የሚካሄድበትን እለታትና በአሁን ወቅት ለገዳሙ ሊደረግለት የሚገባውን ድጋፍና የማቋቋም ተግባር በመግለጽ መላው ህዝበ ክርስቲያን በቦታው ተገኝቶ የበረከቱ ተሳታፊ ይሆን ዘንድ መንፈሳዊ ጥሪያቸውንም አስተላልፈዋል። በአሉ አሁን የፊታችን ጥቅምት 27 ቀን ሳምንት አርብ ይከበራል ማለት ነው። እንደገና ደግሞ መጋቢት 10 ቀን በዓለ መስቀሉ ይከበራል። ያው ነገሩ መስቀሉ የሚነገርበት ነው። መጋቢት 27 እንደገና ደግሞ ጌታችን አምላካችን መድኃኒታችን ለቤዛ ዓለም ብሎ የተሰቀለበት በዚህ ቦታ ላይ ይከበራል። ግንቦት 1 ቀን ደግሞ የእመቤታችን በዓለ ልደቷ ይከበራል ማለት ነው። በዓመት 4 ክብረ በዓላት ነው ያሉት። በዓላቶቹም እነዚህ ናቸው። ምእመናን በሙሉ ይሄ የተበረከት ቦታ ነው። መስቀሉንም ስናይ ትልቅ ቃል ኪዳን ያለበት ለሌለ የተገባላት ቃል ኪዳን ሰፊ ነውና ያ ለናባ ቀዳሜ ቃልም የተሰጠ የቦታውም ሀብት የቦታውም በረከት የቦታውም ያባቶችም ቃል ኪዳን ስለሆነ እንደው ምእመናን መጥተው በዚህ ቦታ ላይ ቢያከብሩና የበረከቱ ተሳታፊ ቢሆኑ እንላለን። ይሄንንም ደግሞ እግዚአብሔር ካልፈቀደ አይሆንምና እግዚአብሔር ፈቃድ ይሁን። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ከጥቅምት 22 ቀን ጀምሮ ለጎብኚዎች ክፍት መደረጋቸው ተገለጸ። የኮሮና ቫይረስ በዓለም ላይ መከሰቱን ተከትሎ ሀገራት ጭስ አልባ ኢንዱስትሪያቸውን ዝግ አድርገው ቆይተዋል። አሁን ላይ ግን ዘርፉን ለማነቃቃት ሀገራት የቱሪዝም ፕሮቶኮሎችን አዘጋጅተው ወደ ስራ ገብተዋል። ኢትዮጵያም የኮሮና ቫይረስን እየተከላከሉ የቱሪዝሙን ዘርፍ ለማነቃቃት የደህንነት ፕሮቶኮል አዘጋጅታ ስራ ጀምራለች። ከጥቅምት 22 ቀን 2013 ዓ.ም ጀምሮ የቱሪዝም ደህንነት ፕሮቶኮል ተጠብቆ የቅዱስ ላሊበላ ውቅር አብያተ ክርስቲያናትን ጨምሮ በአማራ ክልል የሚገኙ ሁሉም የቱሪስት መዳረሻዎች ክፍት ሆነዋል። በቱሪዝም መዳረሻዎች የጎብኚዎች ደህንነት ፕሮቶኮል በተመለከተ ለአስጎብኚዎች፣ ለሆቴል ባለቤቶችና ለቱሪዝም መዳረሻዎች እንዲሁም ለሌሎች ባለድርሻ አካላት በላሊበላ ከተማ የግንዛቤ ማስጨበጫ ስልጠና ተሰጥቷል። የቱሪዝም ኢትዮጵያ ዋና ስራ አስፈጻሚ አቶ ስለሺ ግርማ የጎብኚዎች ደህንነት ፕሮቶኮልን በመተግበር መዳረሻዎችን መጎብኘት እንደሚቻል ተናግረዋል። የቅዱስ ላሊበላ ደብር በኮሮና ወረርሽኝ ሳቢያ ጎብኚዎች በመቀነሳቸው ከ1000 በላይ የሚሆኑ ካህናት እንዲሁም አስጎብኚዎችና ኑሯቸው ከቱሪዝም ጋር የተያዘ ዜጎች ለከፍተኛ ችግር መጋለጣቸውን መዘገባችን ይታወሳል። ዘገባው የባልደረባችን መምህር አቤል አሰፋ ነው። በመጨረሻም ዜና እረፍት። በሰሜን ጎንደር ሀገረ ስብከት በዳባት ወረዳ በመትገኘው ደብረ ሲና ቅድስት ልደታ ለማርያም ቤተ ክርስቲያን ለብዙ ዓመታት ያገለገሉትና አያሌ የደቀ መዛሙርትን ያፈሩት ቀኝ ጌታ መምህር ብርሃኑ ሳህሉ ባደረባቸው ህመም ከዚህ ዓለም በስጋ ሞት ተለዩ። እማሆይ አርሴማ ጸጋዘአብ። መምህር ቀኝ ጌታ ብርሃኑ ሳህሉ ከአባታቸው ከአቶ ሳህሉ ገብረ ህይወትና ከእናታቸው ከወይዘሮ ወለተ ጊዮርጊስ ወልደ ስላሴ በአሁኑ አጠራር በሰሜን ሸዋ በአንኮበር ከተማ ውቢት ሚካኤል በተባለ ቀበሌ ጥቅምት 5 ቀን 1926 ዓ.ም ተወልደው እድሜያቸው ለትምህርት ሲደርስ ፊደል ቆጥረው ውዳሴ ማርያምና ቅዳሴ ማርያም ተምረው በጊዜው ከነበሩት የግብጽ ሊቀ ጳጳስ ብፁዕ አቡነ ቄርሎስ በአዲስ አበባ መንበረ ፓትርያርክ ቅድስተ ቅዱሳን ገዳም ማዕረገ ድቁና ተቀብለው ወደ ደብረ ሊባኖስ በመሄድ ጸዋትወ ዜማ፣ ከዚያም በሰላሌ አውራጃ በስሬ መድኃኔ ዓለም ቅኔ በስድስት ወር ተቀኝተዋል። ቀጥሎም ከብፁዕ አቡነ ሰላማ ጋር ጎጃም ሄደው ዘብኪ ኢየሱስ በተባለ ደብር ቅኔን ከነ አገባቡ አጠናቀው በዛው ደብር እያስነገሩ ቆይተው የአቋቋም ትምህርታቸውን በዋሸራ ማርያምና በጎንደር ርዕሰ አድባራት አደባባይ ኢየሱስ ተምረው የቀኝ ጌታነት ማዕረግ አግኝተዋል። የመምህራቸው ወንበር ተክተው እያገለገሉ ሳለ ጎን ለጎን የደብረ አባይ ቅዳሴ አጠናቀው ለማስመስከር በ1966 ዓ.ም ደብረ አባይ እየሄዱ ያረፉበት በደባርቅ ድምፆ ዮሐንስ የአቋቋምና የቅዳሴ ትምህርት አስተምረዋል። ለመንፈሳዊ አገልግሎታቸው ቅን መሆናቸውን የተመለከቱ የዳባት ወረዳ ደብረ ሲና ቅድስት ልደታ ለማርያም ገዳም አስተዳዳሪ የነበሩት እንዲሄዱላቸው ባቀረቡላቸው ጥሪ መሰረት ከ1970 እስከ 1981 ዓ.ም
ዓመተ ምህረት ያቋቋም ትምርት በማስተማራቸው ትልልቅ መምህራንን ከ1981 ዓመተ ምህረት ጀምሮም የደብረ አባይ ቅዳሴ በማስተማራቸው አያሌ ካህናትና ዲያቆናትን አፍርተዋል። መምህር ቀንጌታ ብርሃኑ ሳህሉ ደከመኝ ሰለቸኝ ሳይሉ ቅድስት ቤተክርስቲያንን በማገልገል ለ43 ዓመታት ቆይተው አደረባቸው ህመም ምክንያት በህክምና ሲረዱ ቆይተው በ87 ዓመታቸው ጥቅምት 2 2013 ዓመተ ምህረት በዋልድባ ሰቋር ኪዳነ ምህረት በርካታ ልቃውንተ ቤተክርስቲያንና ምእመናን በተገኙበት ስርዓተ ቀብራቸው ተፈጽሟል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን በቀኝ ጌታ መምህር ብርሃኑ ሳህሉ ህልፈተ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቻቸው ለወዳጅ ዘመዶቻቸው መጽናናትን ይመኛል። ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቴሌቪዥን ዜና ቤተክርስቲያን በዚህ ያበቃል። ከተቀዱት ዝግጅቶቻችን ጋር መልካም ቆይታ።